ልጅቱ ፀሐይ መሐመድ ትባላለች። ኢትዮጵያዊት ናት። 31 ዓመቷ ነውና 3 ቀን በፊት ዱባይ ላይ ተፈጸመ በጣም የሚያሳዝንና ልብ የሚሰብር ጉዳይ ነው። ምንድነው? ልጅቷ ከአራተኛ ፎቅ ከዚህ ከመታየት ህንጻ ላይ ወድቃ ጭንቅላቷ ያው ማለት የሚከብደኛል ገብቷቸዋል እንትም ብሎ ነው የሞተችው እንደዚህ በዚህ መልኩ ማለት ነውና ያው ስትወድቅ ዛካባብ የሚኖሩ ሰዎች አይተው ነው ለፖሊስ ደውለው ያሳወቁትና በኋላ ላይ ኢትዮጵያዊት እንደሆነች የቤት ሰራተኛ የፈረደባት የቤት ሰራተኛ እንደሆነች የታወቀው በኋላ ላይ አሰሪዋ እንደተያዘችና አሰሪዋ በጣም የታወቀች ክፉ ሴት እንደሆነች ኑሮዋንም እዛው ዱባይ ዩናይትድ አረብ ኤሚሬት እንዳደረገች ታውቋል። ልጅቷ እንደሚባለው ፀሐይ ያልኳችሁ ልጅ ፀሐይ መሐመድ ከቤት ወጣ ማጣቅ በጣም ምስኪን እንደሆነች ሰምተናልና ፖሊስ ይዟታል ሴትዮዋን ለማጣራት ማለት ነው። አሁን የብዙዎቻችን ጥያቄ እኔም ፎቶን ስመለከት ይሄ ከጎን የምታዩት ጥቁር ፔስታል አለና እዚህ ጥቁር ፔስታል ውስጥ እንደተባለው እኔ እንደገመትኩትም የልጅቷ የተለያየ ልብስ እንደዚሁም ጓዟ ነው። በቃ ያው መያዝ የምችለውን ይዛ ነው ለመውጣት የሞከረችውና ጥያቄው እንደተባለው ራሷን ለማጥፋት ከሆነ ምን ያደርግላታል ልብሷ በፔስታል ነው። ስለዚህ አሁን የብዙዎቻችን ግምት የኔም ግምት የሆነው ምንድነው ልጅቷ ስለመረራትና ሴትዮዋ በጣም መጥፎ ሰው ስለሆነች ለማምለጥ በምትሞክርበት ሰዓት ላይ እንደወደቀች በዚህ ባጭሩ መገመት ይቻላል። ያው ፖሊስ የማያዳላ ከሆነ እርግጠኛ ነኝ በአመዛኙ ልጅቷን ከፍጥራት እንደታለቻት ነው የሚያሳየው። ለምን ራሱን የሚያጠፋ ሰው ፔስታሉን ይዞ ወይ ልብሱን ይዞ ከፎቅ ላይ እንትና ይልም ይታወቃል። ግልጽና በጣም ቀላል ነገር ነውና ፖሊስ ይዟታል ተብሏል ሴትዮዋን እና እየተመረመረሽ ነው ተብሏል። እንግዲህ ያው ኢትዮጵያዊት ናት። ኢትዮጵያዊ ደግሞ ሁልጊዜም እንደዚህ ነው። ያው ለኛ ያላችሁ ግምት በጣም ወረደ ስለሆነ ያው እጅግ ቢያሳዝንም ቢያቃጥልም በሰው ሀገር ነው። ለማንኛውም ልጅቷ በዚህ መልኩ በዚህ ወጣትነት እድሜዋ ህይወቷ አልፏል። የተለያየ ጋዜጦች ዘግበውታል። ግን ምን ያደርጋል ያው ለቤተሰብ ነው። ዞሮ ዞሮ ቤተሰብ ነው ልቡ የሚሰበረው። ዞሮ ዞሮ የሞተ ተጎዳ እንደሚባለው ልጅቷ ናት የተጎዳችው። ፈጣሪ ፈቅዶ እንግዲህ እቺ ምስኪን ኢትዮጵያዊት ልጅ ፍትህ ታገኛለች ብዬ እገምታለሁኝ፣ ምኞቴም ነው። በጣም በጣም አዝኛለሁ። ለፀሐይ መሐመድ ቤተሰቦች የምትሰሙ ከሆነ ፈጣሪ እንግዲህ ያጽናናችሁ። እህታችን ፀሐይንም ፈጣሪ ነፍሷን በአጸደ ገነት ያኑራት ነው የምለው። ራኬ ባለማየው እንግዲህ ዩቲዩብ ላይ ከገባች አንድ ሁለት ሳምንት ሆኗታል እና አልተቻለችም አልቻልናትም። እንግዲህ እሷን የሚተኩት ሰዎች ታውቀዋል። ሙሉ በሙሉ እሷን የምትተካት ልጅ የኤቢሲ ጋዜጠኛ የነበረችው ብዙዎቻችን በመዝናኛ ነው የምናውቃት ናፍቆት ትግስቱ ትባላለች። እንደዚሁም ባለቤቷ ይሄ ልጅ ማለት ነው ብሩክ ይባላል። ብሩክ እንግዲህ በቴዲ አፍሮ ቃለ መጠይቅ ኢትዮጵያ ቴሌቪዥን በሚሰራበት ጊዜ በተነሳ ስጣ ገባ በጣም ብዙ ሚዲያዎች ያውቀውታል፣ ከለውጡ በፊት ማለት ነው። በዛም ምክንያት ስራውን አጥቶ ተባሮ ነበረ እና የሱ ባለቤት ናት እቺ ልጅ። ያው ብዙዎቻችን በኢትዮጵያ ቴሌቪዥን ላይ እናቃታለን በመዝናኛ ፕሮግራሞች ላይ እና ሙሉ በሙሉ ራኬ ብንጠቅተ መስራት ጀምራለች እና ባለፈው ለኢድ ፕሮግራሞች አቅርባለች እና በርቺ ናፍቆት። ያው የራሄል የራኬብ ቦታ በጣም ከባድ ነው ለመተካት። ነገር ግን ራስሽን ሆነሽ ቀርበሽ ጥሩ ጥሩ የሆኑ ፕሮግራሞችን እንደምታቀርብልኝ ባለሙሉ ተስፋ ነኝ። ያው የኢቢኤስ በእሁድ ፕሮግራም ራኬብን በመሰናበት በአዲስ ምዕራፍ አዲስ ሰዎች ይዞልን መጥቷል። መልካም እድል ነው ምለው። በቤሩት ያሉ እህቶቻችን አሁንም በተለይ ለ
በጣም ውድ ለሆነ ለኢትዮጵያ አየር መንገድ መክፈል ያልቻሉት እየተሰቃዩ ይገኛሉ። እንደሰማሁት ከሆነ በጣም ነው የሚያስቀው ከኢትዮጵያ አየር መንገድ $680 እንደጠየቃቸው ለአንድ ጉዞ ማለት ነው። 680 ማለት በአሁኑ ዝርዝር ወደ 23 24 ሺህ ብር እንደሆነና ከዛም ደግሞ ጨምሮ አገር ቤት ሲገቡ ያው የግድ ኳራንቲን መግባት ስላለባቸው በወር $30-40 እንደሚያስፈልጋቸው ተነግሯቸዋል። ስለዚህ በጠቅላላው 30 ሺህ ብር እጃቸው ላይ ሊኖር ይገባል ተብሏል። ይህ ደግሞ በአሁን ሰዓት ከስራ ከወጡ በጣም ብዙ ወራት እንደሆነና የሰሩበት እንኳን እንዳልተከፈላቸው እየታወቀ መንግስት የሆነ ነገር ማድረግ ሲችል ዝም ብሏቸው በዚህ መልኩ እንደ እንስሳ በባንድ በረት ውስጥ ቁጭ ብሎ እየተሰቃዩ ይገኛሉ። የኛ መንግስት ለፖለቲካ ፍጆታ ካልሆነ ምንም ነገር አያደርግም። ለማንኛውም የሚሰሙ ከሆነና የህቶቻችን እንባና ለክሶ የሚሰማቸው ከሆነ ህቶቻችንን በጣም ብዙ አይደለም ኢትዮጵያ አየር መንገድ አንድ ሄዶ በነጻም ሊያመጣቸው ይችላል። ካልሆነ ደግሞ በሚችሉት ባላቸው አቅም ቀንሶ ይዟቸው ቢመጣና እዚ ከመጡ በኋላ ተሰብስቦ ቤተሰብ ሊሰጥ እንደሚችል ይታወቃል። ስለዚህ የባካቹ ህቶቻችንን በዚህ መልኩ ታደጉ። ለምን ይሆንባቸው ያለው ነገር እጅግ ለማይት ያሳፍራል ያሳዝናል። መንግስት ያለበት ሀገር ያላችሁ ላይ መስለም ሲታይ የሚወራው እዚ የሚደለቀው ወሬ ሀገራችን እንደዚህ መንግስታችን የሚባለውና ዛጋ የሆነ ያለው ነገር ፍጹም አይገናኝምና የሚደረገው ነገር ለወረትና ለፖለቲካ ፍጆታ ባይሆን መልካም ነው። በጣም ብዙ ልጆች ጠቅላይ ሚኒስትሩ ይዘው እንደመጡና በጣም የብዙ ልጆችን ህይወት እንዳዳኑና ቃለን ስለዚህ ሳይቦዝኑ አቃሉኝ ስራ ይበዛቦታል። ይሄን ነገር ቢያደርጉ ደግሞ ፈጣሪ የበለጠ ይባርኮታል ብዬ አስባለሁኝ። ለማንኛውም ዘውናችሁ የምትሰሙ ካላችሁ እኛ በምንችለው ሚዲያ ላይ በፌስቡክም በዩቲዩብም በትዊተርም ይበተቻለን መጠን ዜናውን ለህብረተሰቡ ያደረስን ነው። በምንችለው ሁሉ ከጎናችሁ ነን። ተጨማሪ ፈጣሪ እንግዲህ እንደሚታደጋችሁና በሰላም ለቤተሰቦቻችሁ ለሀገራችሁ እንደምትበቁ ባለሙሉ ተስፋ ነኝ። በመጨረሻም እንግዲህ ብዙዎች ሶሻል ሚዲያ ላይ በተለይ ፌስቡክ ላይ የተነጋገሩበት ያለውን አንድ ጉዳይ አንስቼ ለያችኋለሁ። ራሄል ጌቱን ይመለከታል። ራሄል እንግዲህ አንድ ሲንግል አውጥታ ነበረ በቅርቡ። እንደዚሁም የኛ ከሁለት ከሶስት ቀን በፊት በሆፕ ኢንተርቴንመንት አንድ ስለ አባይ ዘፈን ዘፍነው ነበረ። ሁሉም የኛ አባላት ተሰብስበው ነበር ከራሄል ጌቱ በስተቀር እና አንድ ልጅ በሷ ፋንታ ይመስለኛል ወንድ ልጅ ገብቷል። ዘፈኑ ደግሞ ያው የሚመለከተው ሀገርን ነው የአባይ ዘመን ልጆች ነው የሚለው። እዛ ዘፈን ላይ ተበከናት ነበረ እሷ እዛ ዘፈን ላይ አልተሳተፈችም እና በጣም ብዙ ሰው ዘፈኑንም ተመልክቻለሁ ኮሜንቱንም ለማየት ሞክሬያለሁ። በጣም ብዙ ሰው የጠየቀው ጥያቄ ለምንድን ነው ራሄል እዚህ ሲንግል ላይ ያልተሳተፈችው ነበረ። ያው የተለያዩ ምክንያቶች ይኖራሉ። ነገር ግን ያላቸው እንግዲህ መቃረን በጣም እየከረረ እንደመጣ የሚያሳይ ነገር ነው። ለማንኛውም ራሄል እንግዲህ የራሷ ምክንያት ይኖራታል ያልተሳተፈችበት። ነገር ግን ይህንን ጉዳይ ልናነሳ የፈለግነው በጣም ብዙ ሰው ቅር እንዳለውና ከነሱ ጋር እንደዚህ አይነት ዘፈን አብረሽ ባለመዝፈንሽ ደስ እንዳላለው ልንንገርሽ ብለን ነው። ያው ትዝብት ነው። ለማንኛውም ፍቅር ሆኖ ሰላም ሆኖ እንደድሯችሁ ደግሞ የግላችሁን እየሰራችሁ አብራችሁ ጥሩ ነገር ተመልሳችሁ ትሰራላችሁ ብዬ ባለሙሉ ተስፋ ነኝ። ይህንን ይመስላል የዛሬው የመረጃችን በመዝናኛ ዙሪያ። ባለፉት 24 ሰዓት ውስጥ በተደረገው 3410 የላብራቶሪ ምርመራ 46 ሰዎች የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 701 ደርሷል። ቫይረሱ በምርመራ የተገኘባቸው ሰዎች 29 ወንድና 17 ሴት ሲሆኑ የእድሜ ክልላቸው ከ12 እስከ 79 ዓመት ነው። በዜግነት 45 ሰዎች ኢትዮጵያውያን ሲሆኑ አንዷ የእስራኤል ዜጋ ናት። ቫይረሱ በምርመራ የተገኘባቸው 13 ሰዎች ከአዲስ አበባ፣ 4 በበሽታው ከተያዘው ጋር የታወቀ ግንኙነት ያላቸው፣ 3 ሰዎች ከትግራይ ክልል ነው፣ 15 ሰዎች ከአማራ ክልል፣ ሁሉም በለይቶ ማቆያ ያሉ፣ እንደዚሁም 11 ሰዎች ከሶማሌ ክልል
መለይቶ ማቆያ ያሉ ናቸው። አራት ሰዎች የውጭ ሀገር ጉዞ ታሪክ ያላቸው የድንበር ተሻጋሪ መኪና ሽርካሪዎች ናቸው ይላል። የውጭ ሀገር ጉዞ ታሪክ ያላቸው 34 ሰዎች፣ በበሽታው ከተያዘ ሰው ጋር የታወቀ ግንኙነት ያላቸው 4 ሰዎች፣ የውጭ ሀገር ጉዞ እንደዚሁም በበሽታው ከተያዘ ሰው ጋር ምንም አይነት ግንኙነት የሌላቸው ሰዎች ደግሞ 8 ናቸው። በድምሩ 46 ሆነዋል ማለት ነው። ስለዚህ 701 ደርሰናል። በጣም ዛሬ ደግሞ አንድ ሰው እንደዚሁ ሞቶብናል። በጠቅላላ 6 ሰው ሞቷል ማለት ነው እስካሁን በዚህ ወረርሽኝ አማካኝነት። በጣም በሚያሳዝን ሁኔታ እየተስፋፋ ይገኛል። ህብረተሰባችን ደግሞ በሚገርም ሁኔታ እየተዘናጋ ይገኛል። እንግዲህ እኛ ምንለው እባካችሁ አንዘናጋ። ዛሬን እንጠንቀቅ፣ ዛሬን ተራርቀን ነቀን እናቅርብ፣ ህይወታችንን እንጠብቅ ነው ምንለው። ልፋት ሁሉ ከንቱ እንዳይሆን ነው የምፈራው እና እባካችሁ ራሳችንን ጠብቅ፣ እንታጠብ፣ ርቀታችንን ጠብቅ። ለእህታችን ፀሐይ መሐመድ ፈጣሪ እንግዲህ ነፍስሽን በሰላም ይቀበላት፣ ለቤተሰቦችሽ መጽናናትን ይስጥ። የእህቶቻችን እንባ ይቁም ነው የምንለው። አዲስ አውቶሽንን ሼር በማድረግ ላይክ በማድረግ ላልሰማሰሙ እናመሰግናለን። ጊዜያችሁን ሰጣችሁ ስላዳመጣችሁን ቀናችሁ ይብራ። መልካም ምሽት፣ መልካም ውሎ ለሁላችሁ ይሁን። ጤና ይስጥልኝ።